በዘንድሮ ስድስተኛ ሀገራዊ ምርጫ የጸጥታና ደህንነት ችግር እንዳጋጠም ከወዲሁ ዝግጅት እየተደረገ መሆኑ ተገለጸ። ክልሎችና ከተማ አስተዳደሮች በምርጫው ዕቅድ ሀገራዊ የደህንነት ስጋቶች እንዲሁም የመፍትሄ አቅጣጫዎች ላይ በጠቅላይ ሚኒስትር ጽህፈት ቤት ተወያይተዋል። ውይይቱም የምርጫውን ደህንነት የሚፈታተኑ ችግሮችን ለይቶ ከጸጥታና ከህግ አፈጻጸም አኳያ አስፈላጊውን ዝግጅት ላይ በማተኮር መክሯል። በዚህም እስካሁን ባለው የእቅድ ዝግጅት አዲስ አበባ፣ አማራ፣ ኦሮሚያና ሐረሪ ክልሎች የተሻለ ይዘትና ነባራዊ ሁኔታን ተንትኖ በማስቀመጥ መገኘታቸው ተገልጿል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ገዱ አንዳርጋቸው ምርጫው ያለምንም የጸጥታ ችግር እንዲካሄድ ክልሎች በተገቢ ትኩረት ችግሮችን ለይተው ሊሰሩ እንደሚገባ አስገንዝበዋል። ምርጫው ሰላማዊ፣ ዲሞክራሲያዊ እና የህብረተሰቡ በተረጋጋ ሁኔታ ያለምንም ስጋት እና ጥርጣሬ የሚፈልገውን የሚመርጥበትን ተጨባጭ ሁኔታ መፍጠር፣ ለሁሉም ተሳታፊ አካላት የተመቸ ሁኔታን መፍጠር መሰረት ያደረገ እቅድ ነው የተዘጋጀ። የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደክሳ በእቅዱ የሁሉም ክልሎች ድክመትና ጥንካሬ መለየቱንና እቅዱ ምን ያህል ተጨባጭና ነባራዊ ሁኔታዎችን አይቷል የሚለውን መገምገሙን ገልጸዋል። የምርጫን ደህንነት ወይም ሰላም የሚፈታተኑ ነገሮች ምን ምን እንደሆኑ ለይቶ አስፈላጊውን ዝግጁነት ከህግ አፈጻጸምና ከሴኩሪቲ አኳያ ለማድረግ የተቋቋመ ታስክ ፎርስ ነው። ክልሎች በየክልላቸው ያላቸውን ችግሮች አይተው የጸጥታ እቅድ አቅርበው እንግዲህ ዛሬ እንደተመለከታችሁት በዛ ላይ ነው ውይይቱ እየተደረገ ያለው። በእቅዱ መሰረት ክልሎች የምርጫ አፈጻጸሙን ሰላማዊ ማድረግ አለባቸው ያሉት ሰብሳቢዋ ከዚህ አንጻር ክፍተት ያለባቸው ችግሮችን በቶሎ እንደሚያርሙ ነው የተናገሩት። ክልሎች ተግባራዊ ማድረግ ያለባቸው የምርጫ በዋናነት የምርጫ አፈጻጸሙን ሰላማዊነት ለማስከበር መነሻ ነገሩ ምንድን ነው? የምርጫ አስፈጻሚዎቻችንን፣ የምርጫ ቢሮዎቻችንን፣ የምርጫ ቁሳቁስ እንቅስቃሴዎቻችንን በሰላማዊ ሁኔታ የምናደርግበት እና ከዛም ደግሞ በተረፈ ዜጎች በሰላም ድምጻቸውን የሚሰጡበትን ሁኔታ መፍጠር ነው። ዘገባው የኃይለ ኢየሱስ ተፈራ ነው።